እሺ ተመልካቾች፣ ሌላኛው የኢንዱክሪያን ሲስተም ፓራታይሮይድ ግላንድ ይባላል። የኢንዶክሪያን ሆርሞን ሲስተም ፓራታይሮይድ ግላንድ ይባላል። ፓራታይሮይድ ሆርሞን የሚያመነጭ ነው። ፓራታይሮይድ ሆርሞን የሚያመነጭ ነው። እንግዲህ ፓራታይሮይድ ማለት ታይሮይድ የሚሰራውን አንቲ የሆነ ተቃራኒ የሚሰራ ታይሮይድ የሚሰራቸውን እንግዲህ ታይሮይድን እንግዲህ ከዚህ በፊት ባለው ቪዲዮ ሰርችላችኋለሁ። ታይሮይድ ግላንድ የሚሰራቸውን ተቃራኒ የሚሰራ ይህ ፓራታይሮይድ ግላንድ ነው። ይህ ፓራታይሮይድ ግላንድ ነው ማለት ነው። ፓራታይሮይድ ግላንድ ስሞል ሳይዝ ናቸው። የሚገኙትም ፖስቴሪየር አስፔክት ኦፍ ታይሮይድ ላይ። ፖስቴሪየር ማለት ሚዲያል ያልሆነ ከጎንና ከጎን ወይም ከበስተኋላ እንደማለት ነው። እና እኚህ ፓራታይሮይድ ግላንዶች ታይሮይድ ግላንድ አለ። ታይሮይድ አራት ትናንሽ ግላንዶች ናቸው። ነጥብ ፖይንት የሚያክሉ ግላንዶች ናቸው። ታይሮይድ ግላንድ ትልቁ ግላንድ ነው። እሱ ላይ ትናንሽ ግላንዶች አሉ። ፓራታይሮይድ ግላንድ ይባላል። ምንድነው? ታይሮይድ የሚሰራቸውን ነገሮች ማለት መቆጣጠር ሳይሆን አንቲው የሚሰራ ምክንያቱም ባላንስ እንዲሆን ማለት ነው። አሁን ለምሳሌ ይህ ፓራታይሮይድ ግላንድ የሚባለው ካልሽየም ብለድ ውስጥ እንዲጨምር የሚያደርግ ነው ታይሮይድ ደግሞ ካልሽየም ብለድ ውስጥ እንዲቀንስ የሚያደርግ ነው። ስለዚህ የታይሮይድ የሚሰራውን አንቲ ይሰራል ማለት ነው። ፕሮዲውስ ፓራታይሮይድ ካልሽየም እና ፎስፈረስ ሬጉሌሽን ላይ ነው። ካልሽየም እና ፎስፈረስን ምን ያደርጋል? ይጨምራል፣ ብለድ ውስጥ ይጨምራል፣ አማውንታቸውም ማለት ነው። ከየት ነው የሚያመጣቸው? ያው ከቦን እና ከኪድኒ ነው የሚያመጣቸው። እንግዲህ ሚኔራሎች ሰውነታችን ስቶርድ የሚደረጉት ቦን ላይ ነው። ሌላው ደግሞ ኪድኒ ነው ሪያብዞር የሚያደርገው ማለት ነው። ሁለት ሴሎች አሉት። ኦግዚፊል የሚባል ሴል ፈንክሽኑ እስካሁን በሳይንስ ያልተጠና ለምን እንደሚጠቀም የማይታወቅ ኦግዚፊል የሚባል ሴል አለ። ቺፍ ሴል የሚባል አለ። ፓራታይሮይድ ሆርሞን የሚያመርተው የትኛው ሴል ነው? ቺፍ ሴል የሚባለው ነው እንግዲህ የሚያመርተው ፓራታይሮይድ ሆርሞኑን ማለት ነው። ግላንዱ ላይ ያሉ ቺፍ ሴሎች ናቸው። እንደምታዩት እንግዲህ ይሄ ላርኒክስ ፋርኒክስ ነው። እዚህ ጋር ላርኒክስ አለ፣ የቮይስ ቦክስ ኢሶፋገስ አለ ከስር። ይሄ ትልቁ ነጩ በዚህና በዚህ በኩል ያለው ታይሮይድ ግላንድ ነው። ፓራታይሮይድ የሚባሉት እኚህ አራቱ አንድ ሁለት ሶስት አራቱ ትናንሽ ግላንዶች ፓራታይሮይድ ግላንድ ይባላሉ። ታይሮይድ ግላንድ የሚሰራውን ተቃራኒ የሚሰሩ ናቸው። አንገት አካባቢ ሪጅን ነው የሚገኙት። እንግዲህ ፖስቴሪየር የተባለው ይሄ ከኋላ ያለው ነው። ከፊት ለፊት ነው ትክክለኛው ታይሮይድ ግላንዶች ያሉት፣ ከኋላው ፖስቴሪየር ነው። ኦኬ ፓራታይሮይድ ሆርሞን ምንድን የሚሰራው ከታይሮይድ ጋር እያነጻጸርኩ ልንገራችሁ። ታይሮይድ ሆርሞን ኦስቲዮክላስትን ምን ያደርጋል? ኢንሂቢት ያደርጋል። ኦስቲዮክላስቶች ማለት ቦንን ፈርመንት የሚያደርጉ ቦን ከቦን አብዞር የሚያደርጉ ቦንን ዳጀስት የሚያደርጉ ዳጀስት ሲያደርጉ ካልሽየም እና ፎስፎረስ ቦን ላይ ያለው ወደ ብለድ እንዲገባ የሚያደርግ ነው ኦስቲዮክላስት የሚባል ፕሮሰስ ማለት ነው። ኦስቲዮብላስት ደግሞ የሚባል ደግሞ ቢውልድ፣ ቢ ከሆነ ቢውልድ፣ ሲ ከሆነ ከት እንደማለት ነው። ስለዚህ ኦስቲዮክላስቶች ታይሮይድ ሆርሞን ምን ያደርጋል? ታይሮይድ ሆርሞን ቢሆን ኦስቲዮክላስቶች ኢኒቢት ይደረጋሉ። ኦስቲዮክላስቶች አብዙርም እንዳያደርግ ቦንን እንዳይበላ ዳጀስት እንዳያደርግ ይደረጋል። ይህ ምክንያቱም እንደዛ ሲያደርግ ካልሽየም ወደ ብለድ አይገባም ማለት ነው። ከቦን ስቶሬጅ ፎርም ኦፍ ካልሽየም እና ፎስፈረስ ምንድነው? ቦን ነው። ወደ ቦን አይገባም ማለት ነው። ስለዚህ የቦን ካልሽየም ሌቭል ኦፍ ብለድ ፕላዝማን ይቀንሳል ማለት ብለድ ውስጥ የሚገኘውን ካልሽየም ይቀንሳል ማለት ነው። ይሄ ደግሞ ምን ያደርጋል? ኦስቲዮክላስቶችን ስቲሙሌት ያደርጋል። ፓራታይሮይድ ሆርሞን ሲመረት ደግሞ ኦስቲዮክላስቶች ቦንን ዳጀስት እንዲያደርጉ ከዛም በኋላ ያለውን ካልሽየም እና ፎስፈረስ ወደ ብለድ እንዲያስገባ ያደርጋል ማለት ነው። ሌላው ኪድኒ ላይ ታይሮይድ ሆርሞን ምን ያደርጋል? ሪያብዞርብ እንዳይደረግና በዩሪን መልክ እንዲወጣ ያደርጋል ካልሽየም። ይሄ በዚህ ጊዜ ምን ሲደረግ ነው? ካልሽየም ብዙ ብለድ ውስጥ ኦልሬዲ ካለ አንድ እንደገና ከቦን እንዳይመጣ ያደርጋል፣ ሁለት ደግሞ በዩሪን ምክንያት እንዲወጣ ያደርጋል። ኤክሰስ ካልሽየም ለሰውነታችን ጥሩ ስላልሆነ ማለት ነው። ይሄ ደግሞ ሰውነታችን ውስጥ ካልሽየም መጠን ሲያንስ ኪድኒ እንዳያወጣ እነዛን ሚኒራል አይኖች እንዳያወጣ እነዛን ኢንኦርጋኒክ ኮምፓውንድ አይኖች እንዳያወጣ እና ተመልሶ ወደ ብለድ ሲስተም እንዲያደርግ ያደርጋል ማለት ነው። ሶስተኛ ወይ ከምንበላው ከኢንተስታይን ላይ ዳጅ እንግዲህ ዳጀሽን ኦፍ ሚኒራል ምናምን ስሞል ኢንተስታይን ላይ ይደረጋል። ላርጅ ኢንተስታይን ላይ የውሃ የዋተር ዳጀሽን ነው ያለው። ኢንተስታይኖች ላይ ዳጀስት ይደረጋል ሚኒራሎች ማለት ነው። ኢንተስታይን ላይ ዳጀስት እንዲደረግ ምን ያስፈልጋል? የሆነ አክቲቭ ፎርም ኦፍ ቫይታሚን ዲ ናውናስ ዳይሃይድሮክዚ ኮሊክ ካልሲፌሮል የሚባል አክቲቭ ፎርም ኦፍ ቫይታሚን ዲ አለ። ቫይታሚን ዲ ኦልሬዲ አዲፖስ ቲሹ ኢፒቴሊያል አዲፖስ ቲሹ ላይ አለ፣ ከፊት ለፊት ቆዳችን ላይ አለ። ይህ ፀሐይ በሚነካው ሰዓት ለአልትራቫዮሌት ሲጋለጥ ወዴት ይሄዳል? ወደ ሊቨር ሴል ይሄዳል። ሊቨር ሴል ይሄድ እና ሃይድሮክዚ
ኮሊካልሲፌሮል ሆኖ ወደ ምን ይመጣል? ወደ ኪድኒ ይመጣል፣ ወደ ኩላሊት ይሄዳል። እንግዲህ ጉበት ላይ ሄድና ምንድን ነው የሚሆነው? ሃይድሮክዚ የመጀመሪያ ፕሮቫይታሚን የሚባል ነበር ቫይታሚን ዲ። ከዛም በኋላ ሃይድሮክዚ ኮሊካልሲፌሮል ለመሆን ምን ላይ ሄዳል? ሊቨር ላይ ሄዳል። ከዛም በኋላ ይመጣና ዳይሃይድሮክዚ ኮሊካልሲፌሮል ነው ምን ፎርሙ? አክቲቭ ፎርሙ። አክቲቭ ፎርም ከሆነ በኋላ ምንድን ነው የሚረዳው? ስሞል ኢንተስታይን ዳይጀስት እንዲያደርግ፣ ኢንተስታይኖቻችን ምን እንዲያደርጉ? አብዞርብ እንዲያደርጉ፣ ከምንበላቸው ምግቦች ላይ ካልሽየምና ፎስፈረስን አብዞርብ እንዲያደርጉ እና ወደ ብለድ ሲስተም እንዲያስገቡ ያደርጋል ማለት ነው። አብዞርቬሽን ካልሲየም ኢንክሪዝ የስ ቫይታሚን ዲ ኢዝ ሪኳየርድ ፎር ዘ አብዞርቬሽን ካልሽየም ፍሮም ኢንጀስትድ ፉድ። ኢንጀስትድ ፉድ አብዞርብ ሲደረግ ኢንተስታይን ላይ ቫይታሚን ዲ ይረዳል ማለት ነው። አብዞርብ እንዲያደርግ ፎር ቫይታሚን ዲ ቱ ኤግዘርት ኢትስ ኢፌክት ኢት መስት ቢ ኮንቨርትድ ባይ ዘ ኪድኒ ቱ ኢትስ አክቲቭ ፎርም። የመጨረሻዋ አክቲቭ ፎርም የሚቀይረው ማለት ነው ወደ ኪድኒ ነው ማለት የሚቀይረው። ይኸውላችሁ እንደዚህ ነው ፕሮሰሱ። ፓራታይሮይድ ይሄ ታይሮይድ ግላንድ ነው። ፓራታይሮይድ ግላንዶች እነዚህ ናቸው። ሆርሞኖች የሚያመነጩት እንግዲህ እነዚህ ናቸው፣ ትናንሽ ሆርሞኖች። ይሄ ብለድ ስትሪም ቢሆን ብለድ ቤዝሎች ቢሆን ምንድን ነው መጀመሪያ ይሄ ሪሊዝ ተደረገ። ፓራታይሮይድ ሆርሞን ሪሊዝ ከተደረገ መጀመሪያ ስራው ምንድን ነው? ቦን ላይ ይሄዳል። ቦን ላይ ኦስቲዮክላስት በሚባል ፕሮሰስ ቦንን ዳጀስት ሲያደርግ ቦን ውስጥ የነበሩ ካልሽየም ውስጥ ወደ ብለድ ይገባሉ። እንደገና ደግሞ ኪድኒ ላይ ይመጣል። ኪድኒ ላይ ምን ያደርጋል? ካልሽየም እንዳይወጣ በዩሪን መልክ ኤክስክሪት እንዳይደረግና ተመልሶ ወደ ብለድ ሲስተም እንዲገባ ያደርጋል ማለት ነው። ሌላው ቫይታሚን ዲ አክቲቬት ያደርጋል። ፋይናል ፎርም ኦፍ ቫይታሚን ዲ እዚህ ላይ ነው አክቲቬትድ የሚሆነው፣ አክቲቬትድ የሚሆነው ማለት ነው። ሌላው አክቲቬትድ ከአረገ ኪድኒ ኢንጀንሽን ከምንበላው ምግብ ደግሞ ከኒትሪሽናል ቫሊዩ ካልሽየም ያላቸው ምግቦችን ስንመገብ ለምሳሌ ወተት ብንጠጣ አብዞርብ የሚደረገው ማን ላይ ነው? ኢንተስታይን ላይ ነው። ኢንተስታይን አብዞርብ ያደርጋል ያን ካልሽየም ማለት ነው። ኢንተስታይን ያን ካልሽየም አብዞርብ ለማድረግ ምን ያስፈልገዋል? አክቲቭ የሆነ ቫይታሚን ዲ ናውናስ ዳይሃይድሮክዚ ኮሊካልሲፌሮል የሚባል ቫይታሚን ነው ማለት ነው የሚያስፈልገው አብዞርብ እንዲያደርግ። ከዛም በኋላ ኢንክሪዝድ ብለድ ካልሽየም ኢንሂቢት አዎ ብለድ ካልሽየም ደግሞ ደማችን ውስጥ ከበዛ ተመልሶ ምንድን ነው ፓራታይሮይድ ግላንዱን በቃ ይበቃል ያለው ይበቃል የሚል ሲግናል ይሰጣል። ለዚህ ኔጌቲቭ ፊድባክ ነው። አብዛኛው ጊዜ ቦዲያችን ውስጥ ያለው ኔጌቲቭ ፊድባክ ነው። የሆነ ነገር ከበዛ አታምሩት ይላል። የራሱ መመረት አታምሩት ይበቃል የሚል ፊድባክ ይሰጣል ማለት ነው። ይሄ ደግሞ ከምግብ ስናገኝ ቫይታሚን ዲ ነው። በቃ ይህ ሁሉ ፕሮሰስ መያዝ አይጠበቅባችሁም። የሆነ ፉድ አለ፣ ፉድ እንመገባለን። ፉድ ብቻ አይደለም፣ እንደገና እስኪናችን ላይ ራሱ አለ ቫይታሚን ዲ። ቫይታሚን ዲ አለ። ቫይታሚን ዲ ካልሲፌሮል ይባላል። ኮሊካልሲፌሮል የምንለው ቆዳችን ላይ ያለ ቫይታሚን ዲ ነው። ከኮሌስትሮልም እናገኛለን ቫይታሚን ዲ ማለት ነው። መጀመሪያ ፕሮሰሱ ምንድነው? ሊቨር ላይ ይሄዳል። ሊቨር ላይ ከሄደ በኋላ ሃይድሮክዚ ካልሲፌሮል ሆኖ ወደ ኪድኒ ይመጣል። ከዛ ፋይናሊ ኪድኒ ምን ያደርገዋል? ዳይሃይድሮክዚ ካልሲፌሮል ያደርገዋል። በማን ስቲሙሌት ሲደረግ? በፓራታይሮይድ ሆርሞን ሲደረግ ማለት ነው። አክቲቭ ፎርም ቫይታሚን ዲ እንግዲህ ዳይሃይድሮክዚ ካልሲፌሮል ነው። የመጀመሪያው ካልሲፌሮል ወይንም ቫይታሚን ዲ ይሄዳል ሊቨር ላይ። ሊቨር ላይ ሲሄድ ሃይድሮክዚ ካልሲፌሮል ያደርጉታል። ሊቨር ላይ ያሉ ኢንዛይሞች ማለት ነው፣ ሄፓሳይቶች እነዚህን ይሰራሉ ሊቨር ሴሎች ማለት ነው። ኪድኒ ሴል ላይ ደግሞ ምን ያደርገዋል? ዳይሃይድሮክዚ ካልሲፌሮል ያደርገዋል። አክቲቭ ፎርም ቫይታሚን ዲ የምንለው ይሄ ነው። ስለዚህ ከኢንተስታይን ላይ ለምሳሌ አንድ ወተት የጠጣ ወተት ብንጠጣ ካልሽየም አለው፣ ካልሽየም አለው ወተት ውስጥ እንደምናውቀው። እንግዲህ ይህም ፕሮሰስ ነው፣ ከፉድ ነው ያገኘው። ፕሮቫይታሚን አለ፣ ላክቶዝ ኢንዛይም አለ፣ ላክቴዝ ኢንዛይም አለ፣ የወተት ኢንዛይም ማለት ነው። እሱ ላክቴዝ ኢንዛይም ምን ያደርገዋል? ካታቦላይዝ ያደርገዋል ወይንም ከት ያደርገዋል። እንደዚህ ያለ ካልሽየሙ ሊቨር ላይ ሄደ፣ ሊቨር ላይ ካልሲፌሮል የሚባለው ማለት ነው። ሃይድሮክዚ ካልሲፌሮል ያደርገዋል ሊቨር፣ ከዛ ኪድኒ ዳይሃይድሮክዚ ካልሲፌሮል ያደርገዋል። ዘ ሞስት ኢምፖርታንት እና አክቲቭ ፎርም ቫይታሚን ዲ ነው ማለት ነው። ለዚህ ካልሽየም ኢንተስታይን አብዞርብ ያደርገዋል ማለት ነው። ይህን ካየን እንግዲህ ፓራታይሮይድስም የሚሰራው የታይሮይድ ምን ነው ተቃራኒ ነው ማለት ነው። ግን ሃይፐር ፓራታይሮይዲዝም ቅድም ሃይፐርታይሮይዲዝም እንዳለን ሃይፐር ፓራታይሮይዲዝም አለ። ፓራታይሮይዲዝሞች ፓራታይሮይድ ሆርሞን በረምብ ሲመነጭ ማለት ነው። በረምብ ሲመነጭ ኦኬ። ለዚህ የዚህ ኢፌክት ምንድን ነው ማለት ነው? ለዚህ ሃይፐር ፓራታይሮይዲዝም በረምብ አለ ማለት ፓራታይሮይዲዝም ምንድን ነው ስራው? ካልሽየምን መጨመር ነው። ካልሽየምን ሲጨምር ደግሞ ምንድን ነው ቦንን ዳጀስት ያደረገ ነው። ያ ቦን ዳጀስት አደረገ ማለት ቦን እንዲጠነክር የሚያደርገው ካልሽየም እና ፎስፈረስ መኖር ነው።
እነዚህ ሚኒራል አይኖች ናቸው ገብተው ቦን እንዲጠነክር የሚያደርገው። ስለዚህ ቦኑን እያሳሳው ይመጣል ማለት ነው። ኦቨር እና ኦቨር ካልሽየም እና ፎስፈረስን ከቦናችን እያወጣ ወደ ብለድ ውስጥ ይጨምራል። በዛም ብለድ ሌቭል የካልሽየም ብለድ ሌቭልን ፕላዝማ ውስጥ ሀይ ያደርጋል ማለት ነው። ያ የሚያደርገው እንግዲህ ከአጥንታችን እያሳሳ ይመጣል ማለት ነው ኦቨር ሲወስድ። ከዛ ሌላ ለዚህ ዊክነስ ኦፍ ስከለታል መስላችን ደግሞ የምንንቀሳቀሰው ይሄ ጠንካራ ጠንከር ስላለ ነው አጥንታችን ማለት ነው። እንደፈለገ ስጋችንን ይዞ እንትን የሚሄደው ሌላ ደግሞ ኪርኒ ላይ ካልሽየም እንግዲህ በተጨመረ ቁጥር ካልሽየም በተጨመረ ቁጥር ኪድኒያችን ፕሮዲውስ ያደርጋል ማለት ነው። ኪድኒያችን ሪያብዞርብ ያደርጋል። ሪያብዞርብ እያደረገ ሞር አኩሚሌሽን ኦፍ ኪድኒ ላይ ይቀመጣል ማለት ነው ካልሽየም። እነዚህ ደግሞ የኩላሊት ጠጠር የሚያመጡ ደግሞ እነዚህ አይኖች ናቸው። እነዚህ አይኖች ኦቨር አኩሚሌሽን ኦፍ እንትን ላይ በደንብ ከጠጠሩ ይዘጉታል ማለት ነው። ቦታው ኪድኒ ላይ ይዘጉትና ሌላ ሪያብዞርብ እንዳይደረግ ሌላ ነገር እንዳይጣራ ያደርጉታል ማለት ነው። ስለዚህ ኪድኒ ስቶንን ይሰራል ማለት ነው። ኦቨር ፕሮዳክሽን ኦፍ ካልሽየም ኢን ኪድኒ። ይህን የሚያደርገው ደግሞ ሃይፐርታይሮይዲዝም ነው። ፓራታይሮይዲዝም ኦቨር ፕሮዲውስ ሳያደርግ ፓራታይሮይድ ሆርሞንን ካልሽየም ሌቭል ብለድ ውስጥ ምን ይሆናል? ይጨምራል። ብለድን የሚያጠራው ደግሞ ማን ነው? ኪድኒ ነው። ኪድኒ ብለድን ሲያጠራ ኦቨር አኩሚሌሽን ኦፍ ካልሽየም እያስቸገረው መጨረሻ ላይ ወደ ምን ይቀየራል? የኪድኒ ስቶኖች የኩላሊት ጠጠሮች ይሆናሉ ማለት ነው። እንግዲህ ያው ይሄ ሪኬትስ እንግዲህ ሪኬትስ የቫይታሚን ዲ እጥረት ሲባል ሰምታችሁ ታውቃላችሁ። ሪኬትስ ቫይታሚን ዲን ማንወስድ ከሆነም ሪኬት ይሄ ወርሃ የመሆን አጥንት ጠንካራ ለመሆን ነው። ሪኬት ደግሞ እንደገና አጥንት ላይ ያሉ ካልሽየም እና ፎስፈሮች በታይሮይድ ሆርሞን በፓራታይሮይድ ሆርሞን ምክንያት ምን ሲሆን እየሳሱ ሲመጡ ብዙ ሲወጣ ከቦን ማለት ነው። ሃይፖፓራታይሮይዲዝም ማለት ደግሞ ማነስ፣ የፓራታይሮይዲዝም ማነስ ማለት ነው። ይህ ያነሰ ማለት ካልሽየማችን ምንድን ነው የሚሆነው? ካልሽየሙ ወደ ብለድ አይገባም። ያ ማለት ካልሽየሙ እና ፎስፈረሱ አጥንታችን ላይ አኩሚሌት ይሆናል ማለት ነው። ይህ ደግሞ ብዙም ካልሽየም ብለን ቦናችን ላይ እንዲቀመጥም አይፈልግም። ለዛ ስቶሬጅ ሳይት ሆኖ የመጠነ ቦዲያችን እንዲወስድ ከቦን ምክንያቱም ብዙ ካልሽየም እና ፎስፈረስ ቦናችን ላይ አሉ ማለት እኚህ መገጣጠሚያዎቻችንም ቦኖች ናቸው እንግዲህ አይደለ፣ በጣም ሊጠነክሩ ነው ማለት ነው። እንደፈለጉ እኚህ ፒቮት ፖይንቶች እንዳይዘዋወሩ ሊያደርግ ነው ማለት ነው። ስለዚህ ምን ማድረግ አለበት? ካልሽየም እና ፎስፈረስ ከቦን መውጣትም አለበት በሚገባው። ብዙም ከወጣ ደግሞ ይሳሳል፣ እንደገና የአጥንት መሳሳት ያካስታል። ግን ካለም ደግሞ ስቲፍነስ ይፈጥራል፣ ይደርቃል፣ ይጠነክርና አለመታዘዝ፣ አለመጠጣጠፍ እንደተፈለገው ሊያጋጥም ይችላል። ይሄ ደግሞ ሃይፖ ፓራታይሮይዲዝም ሲያንስ ካልሽየም ብለድ ውስጥ አይኖርም፣ ያንሳል። ብለድ ውስጥ አነሰ ማለት ከቦን እና ከኪድኒ እየወጣ አይደለም። ለዛ አሁንም ለኪድኒ ስቶንም ይዳርጋል ማለት ነው። ካልሽየም ወደ ብለድ የማይገባ ከሆነ ወይ የማይወጣ ከሆነ እዛው ይከማቻል ማለት ነው። ስለዚህ ሆሞስታሲስ እንዲጠበቅ ኢንተርናል የሆነ ስቴብል የሆነ ኢንተርናል ኢንቫይሮንመንት እንዲጠበቅ እነዚህ ኢንዶክራይን ሲስተሞች አስዌል ከነርቭ ሲስተም ጋር ምን መስራት አለባቸው? የተናበቡ መስራት አለባቸው ማለት ነው።